ሰላም ሰላም ውድ ቤተሰቦች ዛሬ ላይ ይዤላችሁ የመጣሁት ስለ ቨርቹዋል ክላስ ነው። ቨርቹዋል ክላስ ከበሽታው ከምኑ ልጆቻችንን ያቀብልናል ቤታቸው ተቀምጠው እንደልባቸው መማር ይችላሉ ብለን ብንልም ልጆቻችን በጣም በግሬዳቸው ትንሽ ዝቅ ያለ ከሌላው ጊዜ ከሌላው አመትና ከሌላው ጊዜ ዝቅ ያለ ግሬድ እንዳላቸው ነው እነሱ ኖቲስ ያደረጉት። ምክንያቱም እቤት ውስጥ ሲውሉ በጣም ስለሚደበሩ ከጥናት ይልቅ ወደ ቲቪ እና ወደ ጌም ወይም ደግሞ ወደ ይሄ ጋጀት የሚሏቸው የተለያዩ የመጫወቻ አይነቶች በመጠቀም አቴንሽናቸው ወደዛ እየሄደ ከጥናት ይልቅ እንትኑን ያመዝናሉ እና በዛ የተነሳ ትንሽ ደስተኞች አይደሉም አስተማሪዎች እና በዛ ላይ የተመለከተ ትንሽ ሀሳብ ባቀርብ ብዬ ነበረ እና እንዴት አድርገን እናስተካክላቸው። ምክንያቱም ማንበብ የሚባል ነገር አይፈልጉም። ኮምፒውተሩ ነው ከፈለጉ ድምጻቸውን ይቀዱትና ኮምፒውተሩ ነው ታይፕ የሚያደርግላቸው። በቃ እንደ ድሮ ማኑዋል የሚሰራ ነገር በጥናት ደግሞ ካልኩሌሽንም ቢሆን ካልኩሌተሩ ነው የሚሰራላቸው እንጂ እነሱ በጭንቅላታቸው አይጠቀሙም እና ከድሮ ያስተማመር ስልት ይሄኛው ያስተማመር ስልት በጣም ቀንሷል፣ የልጆቹን የእውቀት ደረጃ ቀንሶታል ብለው ይላሉ እና እዛ ላይ በተመለከተ ትንሽ ሀሳብ ልስጣችሁ ብዬ ነበር የቀረብኩት። በቃ ለዛሬ ስለነበረን ጊዜ እጅግ አርጌ አመሰግናለሁ። ቀሪውን ጊዜና ሰዓት እግዚአብሔር ይረከብ። እንዳላችሁበት ሰዓት አቆጣጠር መልካም ቀን፣ መልካም ምሽት፣ መልካም አዳር እመኝላችኋለሁ።